ጊዜያቸው ያለፈባቸውን ሻምፖዎች መልሶ እንደ አዲስ የጊዜ ሰሌዳቸውን በመጻፍ ለገበያ ሊያቀርቡ የነበሩ አራት ግለሰቦች በቁጥጥር ስር መዋላቸው ተገለጸ። ረዳት ሳጅን ፍጹም በቀለ። ተጠርጣሪዎቹ በቁጥጥር ስር የዋሉት በልደታ ክፍለ ከተማ ወረዳ 9 ልዩ ስሙ ጌጃ ቃለ ሕይወት ቤተክርስቲያን አካባቢ ነው። ህብረተሰቡ በሰጠው ጥቆማ መነሻነት ፖሊስ ከፍርድ ቤት የመበርበሪያ ትዕዛዝ በማውጣት ግለሰቦቹ ያዘጋጁታል ተብሎ በተሰጠው ጥቆማ ቤት በመሄድ ፖሊስ ባደረገው ፍተሻ 247 ካርቶን ሻምፖ፣ በውስጡ እያንዳንዱ ካርቶን 12 ፍሬ ሚዝ ተይዞ ምርመራ እየተጣራ እንደሚገኝ የጌጃ አካባቢ ፖሊስ ጣቢያ ምርመራ ማስተባበሪያ ኃላፊ ምክትል ኢንስፔክተር ፀሐይ ብርሃኑ ገልጸዋል። በወቅቱ መረጃው የደረሰን በህብረተሰብ ጥቆማ ነው። በህብረተሰቡ በመጣው ጥቆማ መሰረት ወደ ቦታው ስንሄድ ተከሳሾች ብዛታቸው አራት የሆኑ እነዚህ የተጠቀሰውን ሻምፖ የአገልግሎት ዘመኑ ያለፈበትን ቀኑን እያጠፉ እንደ አዲስ በማቅለሚያ እዛው መቅለሚያውን እየበጠበጡ በመለጠፍ እና የአገልግሎት ዘመኑን ረዘም አድርጎ በመጻፍ በመለጠፍ ላይ ያሉ እዛው እየጻፉ እጅ ከፍንጅ የመያዝ ስራ ሰርተናል። የምርመራ ሁኔታ ያው ለህብረተሰቡ ተሰራጭቶ ሊሆንም ስለሚችል የምርመራ ስራዎቻችንን በአግባቡ ምርመራ በማስፋት እየሰራ ነው የምንገኘው ማለት ነው። የጤና መኮንን ኢንስፔክተር የማታ ወርቅ ፍርዴ የልደታ ክፍለ ከተማ ፖሊስ ክሊኒክ ማስተባበሪያ ኃላፊ ሲሆኑ ከዝግጅት ክፍላችን ጋር ባደረጉት ቆይታ እንደገለጹት የተያዙት ምርቶች ህብረተሰቡ ጋር ቢደርስ ኖሮ በህብረተሰቡ ጤና ላይ የሚያስከትሉት ጉዳት ከፍተኛ እንደሆነ ገልጸዋል። ጊዜያቸው ያለፉበትን ነገሮች መጠቀም ወይም ደግሞ በምግብና መድኃኒት ያልተረጋገጡ እንትኖችን መጠቀም ብዙ ጉዳቶችን እንትን ይላል። አሁን የተያዘው ሻምፖ ግን አለርጂን ያስከትላል። አለርጂ ስንል የቆዳን አለርጂ ያስከትላል። ጸጉራችን እድገቱን እንዲቀንስና ከውስጥ የሚያወጣውን ቅባት እንዳይወጣ በማድረግ ድርቀትን፣ ፎሮፎሩን፣ አላስፈላጊ ነገሮችን ላያችን ላይ ሊያስከትል ይችላል። ይህንን መጠቀም በጣም አስጊ ነው። እንዲሁም አይናችንን ከነካ የማሳከክ የመብላትና የተለያዩ ችግሮችን ስለሚያስከትል ጥንቃቄ ልናደርግ የሚገባበት ጉዳይ ነው ማለት ነው። ሌላው አልፎ ተርፎ ለካንሰርም ያጋልጣል ማለት ይህንን ጊዜ ያለፈበትን ሻምፖ ሰው ተጠቅሞት ቢሆን ኖሮ የቆዳ ካንሰርን ያስከትላል። እንዲሁም ወደ ውስጥ ከገባ ከውስጥም የጤና ችግሮችን ሊያስከትል ስለሚችል በጣም መድረሳችሁ ራሱ በጣም ቆንጆ ነገር ነው የተደረገው ማለት ነው። መያዙ በራሱ የጉዳዩ መርማሪ የሆኑት ምክትል ኢንስፔክተር ፀሐይ ብርሃኑ አክለው እንደገለጹት ህብረተሰቡ መሰል ወንጀል ተግባር ላይ የሚሰማሩ ግለሰቦችን ለመከላከል በሚደረገው ጥረት ውስጥ ለፖሊስ መረጃ በመስጠት የበኩሉን አበርክቶ እንዲያደርግ ምክትል ኢንስፔክተር መልእክት አስተላልፈዋል። እነዚህ ድርጊት የሚፈጽሙ ሰዎችን ለማስቀጣትም ሆነ ለመጠየቅ የማህበረሰቡን ድጋፍ እንፈልጋለን።